ወግሐ ጸብሐ በአፎም ሰላም ይሉ ጠላቶቻችን በቃላቸው ስለ ሰላም ሲናገሩ ይስማሉ። ነገር ግን በተግባር ሲታዩ ሰላም የሚፈልጉ አይደሉም። ኦነት ሰላም ፈላጊ ከሆኑም የተዘጉብን እንደ መብራት፣ ባንክ፣ መንገድ ወዘተም መክፈት ነበረባቸው። ይህ ሲያደርጉ ግን ሰላም ማለታቸው ትርጉም የለውም። ቁርዋ ተዝሆንም ለሰላም ዝግጁ ቢሆኑም በወረራ የያዙትን ምዕራብና ሰሜን ትግራይ እንዲሁም ሌሎች ቦታዎች ለቀው መውጣት ነበረባቸው። አሁንም እኮ በመሬታችን ውስጥ ነው ያሉት። ስለዚህ መውጣት አለባቸው።